አዋጅ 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 ኢየሱስ ያድናል በሕይወት ያኖራል ወዳጆቼ በዚህ ምድር ስንኖር በዙሪያችን ብዙ የሚያስጨንቁ የሚያሳስቡ ነገሮች ይኖራሉ ነገር ግን ከነፍስዎ በላይ ምን ሊያሳስቦት የሚችል ነገር ይኖራል የነፍስዎ ዋጋ በአለም ላይ ያለ ምንም ነገር ሊመጥነው እንደማይችልስ ያውቁ ኖራል መጽሐፍ ቅዱስ በማቴዎስ ምዕራፍ 16 ቁጥር 26 ላይ እንዲህ ይለናል ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጐድል ምን ይጠቅመዋል ወይስ ሰው ስለ ነፍሱ ቤዛ ምን ይሰጣል ይለናል ወዳጆቼ ነፍሳችን ዘላለማዊ ናት እና ይህች ነፍስ ለዘላለም በእሳት ውስጥ እንድትኖር ሊያደርጋት የሚችሉ ጉዳዮችን ሁሉ በቸልታ መመልከት ፈጽሞ አይገባንም መጽሐፍ ቅዱስ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ የመዳን ቀን አሁን ነው ይለናል ነገ የኛ ይሁን አይሁን አናውቅም ወዳጆቼ እኛ የዛሬ ነን የነገ አይደለንም በሕይወታችን ምን እንደሚፈጸም አናውቅም ካሁን ሰዓት በኋላ ያለችው ሰዓት ይቺ ሰዓት እንኳን የኛ ትሁን አትሁን አናውቅም በመሆኑ ወዳጆቼ ሕይወት የሆነውን መንገድ የሆነውን እውነት የሆነውን ኢየሱስ ክርስቶስን በማመን ወደ ኢየሱስ ክርስቶስ መምጣት ያስፈልጋል እርሱ ከሞትና ከዘላለም ፍርድ ያድናል የዘላለም ሕይወት ይሰጣል ኢየሱስ ክርስቶስ ይወዳችኋል ኢየሱስ ያድናል በሕይወት ያኖራል ሰምሶ ያደርጋል ዘላለም ያኖራል አዋጅ አዋጅ አዋጅ